ሰላም ሰላም ውዴ ማራኪ ቤተሰቦች እንዴት ናችሁ? ለማራኪ አዲስ ሆናችሁ ደግሞ እንኳን ደህና መጣችሁ። ዛሬ ይዤላችሁ የመጣሁት ፊታችንን ለማጥራትና ፊታችን ላይ የሚወጡብን ነገሮች ለማስወገድና ለመከላከል ሊረዳን የሚችል በጣም ጥሩ ውህድ እናዘጋጃለን። የምናዘጋጀው ውህድ ቤታችን ውስጥ የሚገኙ ነገሮችን በመጠቀም ነው የምናዘጋጀው። ናቹራል የሆኑ ነገሮችን እንጠቀማለን ማለት ነው። ውህዱን ለማዘጋጀት መጀመሪያ የሚያስፈልገን ምስር ነው። የታጠበ ምስር ያስፈልገናል። ስለዚህ አጥብ ያዘጋጀሁት ምስር ነው ይሄ። ምስር በውስጡ ለቆዳችን አስፈላጊ የሆኑ ጠቃሚ የሆኑ ቫይታሚኖችንና ሚነራሎችን የያዘ ነው። ሌላው ደግሞ የቆዳ ሴሎቻችን እንዳይጎዱ ለመከላከል በጣም ይረዳል። ሌላኛውና ትልቁ ነገር ማድያትን፣ ብጉርንና ጥቋቁር ነጠብጣቦችን ለማስወገድና ለማጥፋት በጣም ያግዛል። ባለማቋረጥ ደጋግመን በመጠቀም እነኚህ ነገሮችን ከፊታችን ላይ ማስወገድ እንችላለን። ይሄ ደግሞ የፊት ቆዳችን ንጹህና የጠራ እንዲሆን ያረጋል ማለት ነው። ሌላኛው ጥቅሙ ደግሞ ፊታችን እንዳይደርቅ ያረጋል። ድርቀትን ይከላከላል። የቆዳ ድርቀት እንዳይኖር ይከላከላል ማለት ነው። ስለዚህ እንደምታዩት ትንሽ ውሃ አርጌ ምስሩ እንዲፈጭ አረጋለሁ ማለት ነው። ትንሽ ውሃ አርጌበታለሁ እንዳያችሁት። ስለዚህ በደንብ ብሌ እንዳረጋዋለሁ። አሁን በደንብ ደቋል። እንደምታዩት ደቋል። ከዛ በመቀጠል እቃ ላይ ገለብጣለሁ። ታጥቦ የደረቀውን በቡና መፍጫ መፍጨት ይቻላል። ውሃ ከነካው ግን በቡና መፍጫ ለመፍጨት ትንሽ ሊያስቸግረን ይችላል፣ ላይደቅልን ይችላል እንደዚህ። እና ደረቁን በቡና መፍጫ መፍጨት እንችላለን። እንደምታዩት በደንብ ደቋል ይሄ። በመቀጠል የሚያስፈልገን ዮጉርት ነው። ስለዚህ አንድ ማንኪያ ዮጉርት ጨምርበትና በደንብ አድርጌ አዋህዳለሁ። ዮጉርት ካላገኛችሁ አንድ ማንኪያ ወተት መጠቀም ትችላላችሁ። በዮጉርቱ ምትክ ወተት መጠቀም ይቻላል። ዮጉርት መጠቀም የቆዳ ድርቀት እንዳይከሰት ለማድረግ ያግዛል። ሌላኛውና ትልቁ ነገር ግን በባክቴሪያ ምክንያት ፊታችን ላይ ሊፈጠሩ የሚችሉ ነገሮችን ለማስወገድ በጣም ይረዳል። ለምሳሌ ብጉርን፣ ሽፍታን የመሳሰሉ ነገሮች ፊታችን ላይ እንዳይፈጠሩ ያደርጋል። ምክንያቱም ዮጉርት ውስጥ ባክቴሪያን ሊያስወግዱ የሚችሉ ጸረ ባክቴሪያ ኢንዛይሞች ስላሉ በባክቴሪያ ምክንያት ፊታችን ላይ የሚፈጠሩ ነገሮችን ለማስወገድ እጅግ በጣም ይረዳል። ይሄ ደግሞ ፊታችን የጸዳና የፈካ እንዲሆን ያደርጋል ማለት ነው። በመቀጠል እርድ ጨምርበታለሁ። ሁላችንም እንደምናውቀው እርድ ቆዳን በማጥራትና በማከም የታወቀ ነው። የተጎዳ ቆዳን ለማከምና ማድያትን፣ ብጉርን የመሳሰሉ ፊታችን ላይ የሚወጡብንን አላስፈላጊ ነገሮችን በማስወገድ የጠራ ፊት እንዲኖረን ለማድረግ በጣም በጣም ያግዛል እርድ። ከዛ በመቀጠል አንድ የሾርባ ማንኪያ ኦሊቭ ኦይል ጨምርበትና በደንብ አድርጌ አዋህደዋለሁ። እኔ ኦሊቭ ኦይል የተጠቀምኩትኝ፣ እናንተ የሚመቻችሁ አይነት ሌላ ዘይት መጠቀም ትችላላችሁ። ከፈለጋችሁ ኮኮናት ኦይል፣ የሚስማማችሁን አይነት ዘይት መጠቀም ትችላላችሁ። ስለዚህ በደንብ አድርጌ አዋህደዋለሁ።
ስለዚህ ይሄ ውህድ ፊታችን የጠራ እንዲሆን ለማድረግ ማድያትን ብጉርንና ጥቋቁር ነጠብጣቦችን ከፊታችን ላይ ለማስወገድ የሚያግዝ ውህድ ነው። ይሄ ብቻ ሳይሆን ቆዳችን የጠራና የተስተካከለ ከለር እንዲይዝ ያደርጋል። ምስር ማድያትንና ብጉርን ለማጥፋት በጣም የሚያግዝ ነው። ስለዚህ ይሄን ውህድ ተቀብተን ለ20 ደቂቃ ካቆየን በኋላ መታጠብ ይኖርብናል። ሳናቋርጥ በሳምንት 3 ጊዜ ከተጠቀምን ለውጡን በአጭር ጊዜ የምናዩ ይሆናል ማለት ነው። እንዳያችሁት የተጠቀምኳቸው ነገሮች ኪችናችን ውስጥ ሊገኙ የሚችሉ ናቹራል የሆኑ ነገሮች ናቸው። ስለዚህ እነዚህን በመጠቀም ፊታችን የጠራ ፊት እንዲሆን ለማድረግ እንችላለን። ፊታችንን ይሄን በመጠቀም ትሪት ማድረግ እንችላለን። ውድ ተመልካቾቼ ለዛሬ አዘጋጀሁት ይሄን ይመስል ነበር። እንደምትወዱት ተስፋ አደርጋለሁ። ሌሎችም አስተማሪ የሆኑ ቪዲዮዎችን ስለቅ ወደ እናንተ እንዲደርሳችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። ስለተከታተላችሁ ከልብ አመሰግናለሁ። ቻው።